ዶክተር ዜን ዩቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለ። بسم الله السلام عليكم ورحمه الله وبركاته الجبار من اسماء الله الحسنى كدغاغنا مرط اسموچ مكاكل عنده اسم نو الجبار هو الذي يجبر القلوب المنكسرين يتسبر لبوچن تگاني معناتلو منالبات اجه بيسبر اغره بيسبر عليام دغمو سونته ويم دغمو اطنته بيسبر اسوچ با الله حكمه نا طباب ليحكمو يچلال نغرغن ውስጥህ እና ልብህ ሲሰበር ግን አልጀባር ሁ አላህ አላህ እንጂ ማንንም አይጠግነው። የተሰበረው ልብህን ግን አልጀባር ሁ الذي يجبر القلوب المنكسرين የተሰባሪዎችን ልብ ጠገኝ አላህ ብቻ ነው የሚጠግነህ። እናም ዛሬ ላይ በአልጀባር ልዩ ስም ጥሩ ቆይታችን እናደርጋለን። አልጀባር ሰዎች ብዙ ጊዜ ስሙን በቀጥታ ሲረዱት ኃያልነቱን ብቻ የሚል የሚጠቁማቸው ወይንም ደግሞ የሚሰበር የሚያነቋቁትና ኃያል የሚለውን ብቻ አላህን ስም ያስተውሳሉ። ነገር ግን ከዚህ በዘለለ ጎልቶ የሚታየው አልጀባር የሚለው የአላህ ሱብሃነሁ ወተዓላ ስም ርህራሄውና እዝነቱ ነው። እንዲሁም ከወደ ተበዳይ በኩል ሆኖ በዳዮችን የሚይዝበት በትልቅና በከባድ አያዙ የሚይዝበት ወይንም ደግሞ ትልቁ ደስ የሚለው የአላህ ሱብሃነሁ ወተዓላ ስሙ አልጀባር የሚለው ትልቁ ትርጉሙ ደግሞ ይህን ይመስላል። አልጀባር هو الذي يجبر القلوب المنكسرين የተሰበሩ ልቦችን የሚጠግን ጌታ ማለት ነው። አልጀባር ማለት ጠጋኝ ማለት ነው። ምናልባት እኛ ዛሬ ላይ በነገርኳችሁ መልኩ ስብራት ቢያጋጥመን ሰዎች ሊያከሙ ይችላል። ነገር ግን የልብ ስብራት ቢያጋጥመንና የመንፈስ መድቀቅ ቢያጋጥመንና መጎዳት ቢያጋጥመን አላህ እንጂ የልብን ስብራት የሚጠግን ማንም የለም። ስለዚህ ወደዚህ ትልቅ ጌታ መጠጋት አማራጭ የለው ብቻኛ አማራጭ ወልጀባር والذي يجبر قلوب المنكسرين نعم ስለዚህ ትልቁ ነገር ወደ አላህ ሱብሃነሁ ወተዓላ መጠጋትና አላህ ጋር መጮህ። ሰው በብዙ ነገር ልቡ ሊሰበር ይችላል። ሰውነቱ ሊደቅ ይችላል። ምናልባት በድህነት አንተ ውስጥ ከተበሳቆለና ሰዎች አንተ ድህነት ባንተ ድህነት ሲሳለቁ ስታይ አንገትህን ትደፋ ይሆናል። ያኔ ታዲያ አልጀባር ማለት እኮ አንተን ከፍ አድርጎ ሰዎች እንዲመለከቱ ማድረግ ነው። እና ሚያ የተሰበረ ልብ እንዳልተሰበረ እንዳዲስ መጠገን ነው። አላህ በመንድ ነው ሊጠገናን የሚችለው ሲባል ወኒል ፈቂር ደሃን ሀብታም ሲያደርግ ልብህ ይጠገናል። ወይርፈዑ ዘሊል ዝቅ ያለን ሰው ከፍ ሲያደርገው ደስ ይለዋል ልቡ ይጠገናል። ወይሽፊል መሪድ የታመመ ሰው ካልጋ ቁራኛን ነጻ ሲሆን ልቡ ይጠገናል። ወይጅብሩል መክሱር የተሰበረ ልብ ሲጠገን ያስደስታል። ወይዕጢል መህሩም የተከለከለ ሲሰጠው ልቡ በሐሴት ይሞላል። አልጀባር ከዚህ በላይ ልብ መጠገን ምን አለ? እያንዳንድ ሀጃችን ዛሬ ላይ ባለሽ ከድቶሻል ወር ሚስት ከድታለች ስላገኘ ወይ ስላገኘሽ አሊያም ደግሞ በስራህ ብዙ በደል ደርሶብሃል፣ ተንገላታል፣ በብዙ ነገሮች ሰዎች ስሜትን ጎድተዋል። አንተ ድህነትና ችግር ከመርዳት ይልቅ በአንተ መሳለቅንና አንተን ዝቅ አድርገው መመልከታቸው ዛሬ ላይ ልብህን ሰብሯል። ነገር ግን አልጀባር ልብን ጠጋኝ ጌታ ነው። አንድ ታሪክ እናስታውሳለን። ይህ ታሪክ ረሱላህ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ በሄዱበት ሰዓት ላይ መጠጊያ ሳጧቸውና አላህ እውነት ሰው ቢያጣ አንተን ነብይ አድርጎ ይልካል ወይ አሏቸውና ማንገላታት ጀመሩ፣ መደብደብ ጀመሩ ማለት ነው። ከዛም በጣም ልባቸው ተሰብሮ ሐዘናቸው ጥግ ደርሶ ረሱል ሰለላሁ ዐለይሂ ወሰለም እያባረሯቸው ብዙ ጉዞችን ካስጓዟቸው በኋላ አረፍ ብለው በዛ በተነኳኮተው ልባቸው አንድ ዱዓ አደረጉ። ይህም ዱዓ እንዲህ ይል ነበረ። اللهم إليك أشكو ضعف قوتي ይላል። ጌታዬ ሆይ እኔ ወደ አንተ ደካማ መሆኔን ወደ አንተ ብሶቴን አቀርባለሁ ይላል። وقلة حيلتي እንዲሁም ምንም አይነት ዘዴና ብልሃት እንደሌለኝ ተረድቻለሁ ይላሉ።
وهواني على الناس بس هو زين دمو زك تدرغو اندمتاي ما يتشالوها الرسول الله عليه السلام يا ارحم الراحمين انت يا ازانيوچ كل ازاني سلو تناكر يا جابر كل الكثير يتسبرون كله يمتجن جيتا يا الرسول الله عليه السلام دعاكم يرغواچو مكاكل عندو نونا نعم الله ني مراچو لمنه تنبي سي الله لباچو ني تطغن لاچو ايهن دعاء درغو مالك انت رب المستضعفين انت ربي انتكو يا مسكينوچنا يدكاموچ جيتانا انت جيتا يقول يدار الى من تكيلوني وديت نو متاستغان الى بعيدين يتجهموني ودمك سوتش نو دي نسو غار اغافطه متوي ام الى عدوين ملكته امري وين سدغمو لطلاتوچ نو دي ياسلفه متسطي ويسير يت يانتن غداي لنسو اسلفه سطحاچو دي الين يكون بك علي غضب فلا ابالي لغاغن انت قال تقطعنا انتن قال اسقطعك غن فلا ابالي ما انا ما اساسبني لكن عافيتك يا عو سعولي انت يقرتاه ناتشو تهغلني سفينه السونه مشالني يلال اعوذ بنور وجهك الذي اشرقت له الظلمات يا برهان برهان بمتفنتقونا ጨለማዎችን በጋፈፈችው ብርሃን ህጠበቃል ይላል وصل عليها من الدنيا والاخره اينزل لي غضبك او يحل علي سخطك لك العتبى حتى ترضى ولا حول ولا قوه الا بك لو بصوتاتهم بزي دعاء جلسوا انما الله سبحانه نزين سوت كله لا تفله دي بلو ملك الله سبحانه وتعالى سيسلعتهم من دبر عليك ان قومي انهم لا يعرفون باقوا نو انهم لا يعلمون اما يقوا نو قوا سلازي قبراتوالنا الله سبحانه وتعالى بزي حقتامي يا اسرائيلنا معراجن غزو لباچو لمتكل الله كمدر انسو ودسو مندر وسرج سبحان الله كذا جبريل عليه السلام يزواچ هيلنا سدره المنتهى ملك رسول استقبال يتدرجباچو وتاري لالونا እዛ ቦታ ላይ ሲደርስ ወቀፈ ጅብሪል ጅብሪል ቆመ ማለት እዚህ በኋላ ነው የሚሄዳል ይችላል አንተ ከተላላቸው ረሱላህ ሰለላሁ ዐለይሂ ወሰለም ሱብሃንአላህ ደነገጡ ማያውቁት እንግዲህ መሬት ለቀው ነው ሄዱት የመጀመሪያ ጉዟቸው ነው በጣም ብዙ ነገር አስደነገጣቸውና ምን አለ አሁና የትሩኩ ኸሊሉ ኸሊላህ እንዴ እንዲህ አይነት ቦታ ወዳጅ ወዳጁን ጥሎ ይሄዳል እንዴ قالوا معناته الرسول صلى الله عليه وسلم لجبريل معناته قال جبريل جبريل دغمو وداجاچو من سيل ملسلاچو عز علي فراقك يا رسول الله اني كنت مليت ما استسبني ما تشلم نغرغن قال ولكن يسردا نو ميقربتن مكنيات معناته لكل منا مقام معلومه لن يكو يتسطر ليميت غدب الله اندفلغن ميهد انشلم اني دغمو كزي بلا موطات انشلم ادلو يتكفتو لانت بتشانو لاتشو رسول الله عليه وسلم فإن أنا تقدمت خطوة عندي ترمجانكو كزي وحالا للرامد بفلق لاتشو كزي كسي درات المنتهى عندي رمجان من رامدكو بفلق وين بالرامد خطوة رمجان لاحترقت بأنوار الجلال والله برهان قطر اللهم ألتشلم لانت قنت كفتوالي لاتشو نام سو بطبعة الإنسانية بسواوي تفطر لمهد كذا بلاين بهونه نغر لمهد ايتشالم يلالو انام غدي منالبات الله سبحانه وتعالى استاتشن سدت ادرغولاچو سبيريتشوال اوبريشن يميبالو نغدي بلجنتاچو جبريل متو قدو اوبريشن ارغواچو نبره ان الله نسو ادرغو بليلا طبيعي نو يلالو غدي ودلاي موطاتاچو هل ايتي حال الله يهولو يزغاجولاچو يا ضعيف لا يتدبدبت ندبدبا رسو አዲስ ህይወት አዲስ ነገር አዲስ ራእይ ወደ ሰማይ ሄደው ራሳቸውን ዘና አድርገው የአላህን ትልቅ ክብርና ታላቅነት አውቀው እንደ አዲስ ወደ ምድር ለህዝቦች በአዲስ መንፈስ መምጣት ነው እናም አላህ አልጀባር አይደለም ተጠገነን የተሰበረን ልብ አይጠገንም ብለን አስባለን እናም ትልቁ ነገር ምንድነው አልጀባር ጋር ከሚያዝላችሁ ነገር አንድ ሰው ልብ ሲሰበር ያኛው ደግሞ አመጸኛው ልብ ሰባሪ ሲሆን ይሄኛው ያየዛኛው ሁኔታ ሲንኮታኮትና እንዲሁም አላህ ከተበዳይ በኩል ሆኖ በዳዮችን ሲበድል
ወይም ደግሞ ስርዓታቸውን ሲያስይዛቸውና ጀዛአና ምንዳቸውን እዛው ላይ ሲፈጽምላቸው መልከት ነው። እናም ዩሱፍ አለይሂ ሰላምን ታሪክ እናስታውሳለን። ለምን ተወለደ? ለምን ተخلቀ? ለምን ተወዳጅ ሆነ? በሚል ስም ውስጥ ላይ በጣም ብዙ ነገር በደሏቸውና እዛው ፊጋያበችም ጆብ ምን ነው ቦታ ላይ ቢር ውስጥ ጉድጓድ ውስጥ ከተፋቸው ከዛም ለሰው ሸጧቸው። ከዛም በኋላ ደግሞ ለተለያየ ጉዳይ ብዙ ነገሮችን ካበሳቆሏቸው በኋላ አባትየው በዛ በኩል ያዕቆብ አለይሂ ሰላም ደግሞ ብዙ ውሸትና ድራማ ሰሩ። እናም አላህ ሱብሃነሁ ወተዓላ ግን መረጠውና ያን ሁሉ ችግር ካሳየው በኋላ ከሚስሩ ንጉስ ቤት ውስጥ እንዲያርፍ አደረገው። በተመቻቸ ሁኔታና በአማረ ህይወት ውስጥ እንዲያድግ አደረጋቸው። ከዛም በኋላ እሱ ብቻ አይደለም ደግሞ ተወዳጅነትንና ተናፋቂን ይሄ ብልጠትን ህክማንና ጥበብን ደግሞ አላህ ለገሳቸው። ከዛም በዘለለ ደግሞ አላህ ትልቅ ሁኔታ አውሎላቸዋል፣ ንጉስም አደረጋቸው የሚስሩ። ከዛም በዘለለ የነብይነትን ትልቅ ደረጃ አጎናጸፋቸው። ያ የተሰበረ ልባቸው ለመጠገን ሲል ማለት ነው። እናም ከዛ በዘለለ ደግሞ ሌላኛው ደግሞ ምርጥ ትልቁ ነገር ደግሞ እነሱን ከቤተሰቦቻቸው ደግሞ ከከነዓን የሚባል አገር ተነስተው እንዲመጡ አደረገና ነዛ የሸጡት የደበደቡት አባታቸውን ያዕቆብ አለይሂ ሰላምን የዋሹት ሰዎችን መልሶ እሱ ዘንድ እንዲወድቁና እንዲሁም ደግሞ በችግር ሰዓት ከሱ ለምነው እንዲበሉ ጸጸታቸው ትልቅ ደረጃ ላይ ደርሶ ዳዲስ ይቅርታ እንዲጠይቁና አባቱንም ሰብስቦ ያዕቆብ አለይሂ ሰላምን ማምጥቶ ከዛ ቦታ ላይ ማገናኘቱ ምን ይመስለ ልብ ጥገና ነው። ከዚህ በላይ ለልብ መጠገን ምን አለ? ግሪያውስ እናስብ እስኪ። ያዕቆብ አለይሂ ሰላምን በዚህ መልኩ ይሱፍ ብቻ ሳይሆን ልባቸው ተጠገነ የተጠገነው ያዕቆብ አለይሂ ሰላምንም አላህ ሱብሃነ ተጠግኗቸዋል። እሳቸው ነገር ሁሉ ሲበሰባቸው አው ይሄዱ ሲቀር ሁለተኛው ልጃቸው ምን አለው? ኢንነማ አሽኩ ነኩ ስሙታይን አቀርባለሁ ኢንነማ አሽኩ በሲ ወሁዝኒ እንዲሁም ሐዘኔን ትጋዜን ኢላላህ ወደ አላህ አስጠጋለሁ የሚለው ያላህ ሱብሃነ ተዓላ እንግዲህ ወደ አላህ ሱብሃነ ተዓላ ይሄን አመላከቱ ማለት ነው። ሐዘኑ ሲበዛ ጭቆናው ሲበዛ እርጅናው ሲጫጫናቸው አንድ ሄዶ አደረጉ። እሱም ምንድነው ምን አሉ መሰላችሁ? ሱጁድ ላይ ሆኑና እንዲህ አሉ፣ ያ ረቢ አማ ተርሐም ضعفي የኔ ደካማነት አሳዘነህም ወይ? አማ ተርሐም ሸይበቲ የኔ ሽምግልና በዚህ ሁኔታ ላይ አሳዘነህም ወይ? አማ ተርሐም ከቢረ ሲኒ የኔ የእድሜ መሄድና ትልቅ ሰው መሆንስ አያሳዝንህም ወይ? አሉ ያዕቆብ አለይሂ ሰላም። የልጃቸው መጥፋት ማሳዝባቸዋል፣ ይህ ሁሉ ብስቁልና ደርሶባቸዋል። እና በዚህ አጋጣሚ ላይ ይህን ዱዓ ሲያደርጉ ማለት ነው አላህ بعزتي وجلالي وارتفاعي على خلقي بني بلقنا وبتلقنتي هنبني لو كان يوسف ميتا يوسف كان بهيوت باينور لحيت لك اكسكسلها له هيو ادرك يا متلها مالاتو يا حالت مندلو بهيوت الله يوسف مالته ملكته انما الله عندي ارغو بفطنه لباتهم تنقلناچو اسو بتش ادلم ساي موتو الله يطفاون عيناچون ملسو ከዛ ዩሱፍ አለይሂ ሰላምን የሚስር ንጉስና መልክ ንጉስ አድርጎ ቤተሰቦቻቸውን ሰብስቦ ባንድ ላይ አስረከባቸው። ብዙዎቻችን በብዙ ሙሲባዎች ውስጥ ነን እና አላህ ይህን ሙሲባ እንዳነሳለን ወለዲ የጅበሩ قلوب المنكسرين የተሰበሩ ልቦችን የሚጠግን ጌታ ነውና አላህ ልባችን እንዲጠግንልን ወደ አላህ እንመለስ። ለአልጀባር እጃችንን እንስጥ፣ ወደ ሰማይም እጃችንን ዘርግተን አላህን እንለምነው። አላህ እኔ ልቤ ተሰብሯልና ልቤን ጠግንልን በለው። አጥቻለሁና እንዳገኝ አድርገኝ በለው። ተሰድቤያለሁና ክብሬን ከፍ አድርግልኝ በለው። እናም እንዲሁም ደግሞ በበሽታ አልጋ ቁራኛ ላይ ለአመታት ቆይቻለሁና ከዚህ ነገር አንስተህኝ አላህ ልቤን ጠግንልኝ በለው። በተለያየ ሞትና ሐዘን ምክንያት ያለንም ሰዎችን ሐዘን እንዲያነሳልንና ወደ አላህ ተመልሰን ልባችን እንዲጠገነን አልጀባርን እንጠይቀው። አልጀባር ሁወ ለዚ የጅበሩ قلوب المنكسرين የተሰበሩ ልቦችን የሚጠግን ጌታ ነው። በአላህ ፍቃድ ይህ ፕሮግራም አልጀባር እንዲሁም ደግሞ አስማኡላህ አልሁስና በአላህ ፍቃድ እዚህም ፕሮግራሞች በዚህም ፕሮግራም እንዲለቀቅ እናደርጋለን። እንዲሁም መልካም የአላህ ስሞች የሚል የተከፈተ አዲስ ግሩፕ አለ፣ በዛም እንለቀዋለን በአላህ ፍቃድ ማለት ነው። ስለዚህ የገባችሁ እንግዲህ የአላህ ስሞች እንድትጎበኟቸው ከዚህ ያሉትን ፕሮግራሞች ወደዛ እንለቃቸዋለን። ምክንያቱም
اسماء الله الحسنى سنه انا بذا سوتش اندفلقوا ماغنيت اندتشلو ودا ملكام والله ملكام سموچ است لاي بزو بروغراموچن اسكان يتلالفوتن مودزا ملكاتوالل اديس بروغرام سيتلك دكمو بزي من بذا بروغراموچن لماستكاتل موكرالن بالله فكات اي دكتور زينچو بيلاچو بتالله تبقاچو والى لقاء اخر والسلام عليكم ورحمه الله تعالى وبركاته.